አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድ ተመልካቾቻችን እንዴት ናችሁ? ያልተነበቡ ገጾች ፕሮግራማችን እንግዲህ እንደቀጠለ ነው። ባላህ ፍቃድ እንግዲህ ከረመዳን በኋላም የመቀጠለው ሐሳብ አለን። በዋናነት ያልተነበቡ ገጾችን የምናነባቸው በጣም ለኢስላም ሰርተው በትክክል ክብር ያልተሰጣቸውና የተረሱ ግለሰቦችን ጭምር እየፈለግን ስለነሱ ከተለያዩ ጓደኞቻቸውና ቤተሰቦቻቸው ያለውን ስሜት እንጋራለን። ይሄ ነገር እንደ ባህል መለመድ ያለበት ነው ብለን እናስባለን። እንግዲህ ውድ ተመልካቾቻችን የራሳችን ጀግኖች ራሳችን ካላጀግናቸው ማንም መጥቶ ሊያጀግንልን አይችልም። በሚገባቸው ልክ ክብር ልንሰጣቸው ይገባል። ይሄ የፕሮግራሙ ዓላማ ነው። በተለይ ደግሞ ጫና ያለባቸውን ጫናቸው መካፈል አለብን። ኢስላም በህብረትና በአንድነት ነው ሊቆም የሚችለው። በመነጣጠል ብዙ አስኬደንም ከዚህ በፊትም አይተነዋል። እንግዲህ እንደ ዋና ዓላማ አድርገን ይህን ፕሮግራም ስንጀምር እነዚህን ነገሮች ታሳቢ አድርገን ነው። እናንተም እንድታግዙ እንፈልጋለን። እርስ በርሳችን በመዋደድ አንድነት በመፍጠር የተሻለ ነገር መፍጠር እንችላለን። የኛ ፍላጎት ነው። እንግዲህ የዛሬ ፕሮግራማችን ደግሞ ይቀጥላል። ይህን ፕሮግራም ስፖንሰር ያደረገላችሁ ጁፒተር የአረቢያን መጅሊስ ነው። እሱንም እናንተ በተመልካቾች ከልብ እናመሰግናለን። በተጨማሪም ይህን ቦታ ለቀረጻ የፈቀደችልን ሩቅያ መጅሊስን ከልብ እናመሰግናለን። እንግዲህ ይህን ጀለቢያ እንድናስታውቅበት ስፖንሰር የሆነን አልቁድስ ጀለቢያ ነው። በዋናነት የሚገኘው ቤተል ፋሚሊ ታወር አጠገብ ኢስታንቡል ህንፃ ላይ ምድር ላይ ይገኛል። እንግዲህ ጎብኛቸው የተለያዩ የሚያምሩ ዲዛይን የተዘጋጁ ጀለቢያዎች አሉ። እኛም እንግዲህ በእናንተ ተመልካቾች ስም እናመሰግናለን ማለት ነው። ፕሮግራማችን ይቀጥላል። ህይወት ትርጉም አለው ትርጉም ከተሰጠው ህይወት ባለው አላህ ሲያሰብረው ህይወት ባለው አላህ ሲያሰብረው ሳቅ በሰበስ ኖረ ከሐራም ገበታ محمد أبي كبرت سلترتا يوت يا لركاتا يوت يا لركاتا نور على چترتا يوت يا لركاتا يوت يا መሐመድ አወል ሳላ አላህ የጀነት ያድርገውና እኔ እና እሱ የተዋወቅ ነው። እኔ ኢትዮጵያ ሬዲዮ እና ቴሌቪዥን ድርጅት በምሰራበት ጊዜ ነው ከእሱ ጋር የተዋወቅ ነው። ዘለግ ያለ ጊዜ ነው። ኦልሞስት ጊዜውን አላስታውሰውም፣ ግን ብዙ ጊዜ ጁማ ጁማ እየተደዋወልን አብረን የምንሄድበት ጊዜ ነበረ። መሐመድ አወል ጋራ የተዋወቃችሁ ለሚለው ሐቂቃ እኔ በዚህ ቀንና በዚህ አጋጣሚ ነው የተዋወቅ ነው ለማለት ይቸገራለሁ። እሱን በቅርበት የሚያውቀው አንድ ቤተሰባችን ወንድማችን ነበር እና ስለ እሱ ይነግረን እንደነበር አስታውሳለሁ። እንደው በሙዚቃ ሀያት ቢሆን በጣም ጥሩ ልጅ ነው። ሀያ ያለው ልጅ ነው። አደብ ያለው ልጅ ነው። አንድ ቀን ይህን ነገር ይተዋል ብታውቁት እኮ ይለን እንደነበር አስታውሳለሁ። ወንድማችን መሐመድ ወለላው ይባላል። በአሁኑ ጊዜ መካ የሚገኝ ወንድማችን ነው። ከዛ በኋላ ያው መሐመድ አወል የሙዚቃውን ዓለም ትቶ እንደተሰናበተ ተሰማ። ከዛ በኋላ በሆነ አጋጣሚ ሁኔታውን አጋጣሚውን አላስታውሰውም ተገናኘንና ተዋወቅን። ከዛ በኋላ ግን እስከ ህልፈት ፍጻሜው ድረስ ወዳጆች ነበርን። ማሚ ጋር የተዋወቅኩት የመጀመሪያ የነሽዳ ነጠላ ዜማ ምላሽ ይሁን ነው የሚለውን ካወጣሁ በኋላ በሰው እንዲደርሰው አደረኩኝና ከዛ ደውሎ አበረታታኝ። ጥሩ ነው እንገናኛለን ምናምን አለኝና ከሆነ ወራቶች በኋላ በኒ መስጅድ አካባቢ ፒያሳ ተገናኘን እና እንትን አለኝ ረስቶኛል፣ እሱ ጠራሁት ምናምን አስታወስከኝ አስማማው ነኝ
ያቺ ምላሽ ይሁን ነው የሰራሁት ስለው ደስ አለው ስላገኘሁት ሱልጣን ጋር ነው የጀመርኩት አስቤያለሁ ስለው በቃ እኔ ጨርስላለሁ ብሎ ነገሮቹን ስቱዲዮ እንዲገራልኝ አረገ። ስቱዲዮም ጋር ይከታተል የነበረና የመጀመሪያ ግንኙነታችን በጣም ደስ በሚልና በቃ መቼም በማትረሳው ፈገግታ የተቀበለኝ ወንድም ነውና እንደው ፐርሰናሊ መሐመድን ፐርሰናል ባህሪዎች እና ላንሳልና መሐመድ አፊፍ ነው። አፊፍ ነው ማለት የሚብቃቃ ሰው ነው። የሆነ በሆነ ባለው ነገር ይብቃቃል። ተለየም ነገር ደግሞ እንዲደረግለት አይፈልግም። ደግሞ የተለየም ነገር አርጉልኝም ማለት መሐመድ እና ባለው ባህሪ እንዲሁ ዝም ብሎ ያው የነበረበትን ሀያት ይወቅስ የነበረ በተደጋጋሚ ያንኛውን ሀያት ይወቅስ የነበረ አልሐምዱሊላህ ግልጽ እንደሆነ ግልጽ ነው መሐመድ ሲናገርም መሐመድ ሀቅ ላለው ነገር እንትን ወደኋላ እንትን የሚል ሰው አይደለም እና ፊት ለፊት ነው የሚናገረው። ያለበትን ኒዕማ ያውቃል። አላህ የሰጠውን በእስልምና የሰጠውን ጸጋ ያውቃል። ያንን ጸጋ በትክክልም መሬት ላይ ኤክሰርሳይዝ አድርጎታል። በትክክል በደንብ አድርጎ ኤክሰርሳይዝ አድርጎታል። ጥሩ ወንድም ነው። በብዙ ሁኔታዎች ላይ በብዙ ችግሮች ላይ ቶሎ የሚደርስልህ አይነት ሰውኛ ባህሪ ያለው ይሄ እንደ ዘመኑ ሰው ማስመሰል የማይወድ ፋክት ደግሞ ምንም ነገር መደበቅ የማይችል ማለት መሐመድ ምንም ነገር አየ ምንም ነገር አይደብቅም። በጣም ነፃ ሰው ነው። ተጫዋች ነው ከልጆቹ ጋር እንደ ልጅም እንደ አባትም እንደ ጓደኛ ከሚስቱ ጋር እንደ ባልም እንደ ወንድምም እንደ ጓደኛም ሆኖ የሚኖር አይነት ባህሪ ነበር። እኔ ወላሂ አንድ ጊዜ በጣም ገረመኝና ጠየቅኩት መሐመድ እኔ ባህሪህ እኮ በጣም ያስገርመኛል ሁልጊዜ ለወዳጅነት የምትሰጠው ዋጋ ከጥቅም ጋር ያልተገናኘ ከገንዘብ ጋር ያልተገናኘ ይሄ ባህሪ ከምን የመጣ ነው ብዬ አንድ ቀን ስራዬ ብዬ ጠየቅኩት። የመለሰልኝ መልስ የሚገርም ነበር። ምን አለኝ እናቴ ሰው ማለት ከወዳጁ ጋር አብሮ የሚያረግ ነው ትላለች። ሰው ማለት ከወዳጁ ጋር አብሮ የሚያረግ ነው ትላለች። እና እኔም ያንን ነገር ነው የምከተለው። አንድን ሰው ወዳጄ ነው ብዬ ከያዝኩት ያን ሰው ጋር እስከ መጨረሻው ጊዜ ድረስ ወዳጅ ሁኜ መኖር መክረም ነው የምፈልገው። ያለኝ ነገር ፍጹም የምረሳው አይደለም። ሐቂቃ እስከ መጨረሻው ህቅታ ድረስም ያ ወዳጅነቱ አልተቋረጠም ነበር። ከመሞቱ አንድ ቀን ሁለት ቀን በፊት ተጻጽፈን ነበረ። ፕሮፌሰር ሁሴን አህመድን አስመርክቶ እያዘጋጀን የነበረ ዶክመንታሪ ስለነበር ለሱ ማጀቢያ እንዲሰራ ሊላውራው ተለያዩ ጉዳይ ላይ እፈልጋለሁ ብዬ ጽፌለት እንደነበር አስታውሳለሁ። በጣም የተለየ ሰው ነበር መሐመድ። ህይወት ትርጉም አለው ትርጉም ከተሰጠው ህይወት ባለው አላህ ሲያሰብረው ማሜ ምስኪን ነው። በጣም የዋህ ሰው በጣም እንደምታየው አይደለም። ይሄ የሆነ ሰው እንደ ጀንትል አድርገህ እንትን የምትለው ሰው አይደለም። በጣም የዋህ ነገሮችን የሚያይበት አንግል ዱኒያ ነው ብሎ የሚያስብ ሰው ነው። ካነ ነቢ ስ ሰለም የሚሉት ነገር አላቸው ኩም ፊ ዱኒያ ፈከአነ መአቢረ ሰቢል ይላል። እና በዱኒያ ላይ ስትኖር እንደዛ ይዛፏ ላይ እንደ መንገደኛው ሰው እየሆነ ኖር መንገደኛው ሰውዬ ደክሟት ዛፏ ስር ቁጭ ብሎ አርፎ ከእንደገና ደግሞ ጉዞውን እንደሚጀምር ሰው ከዛሊክ እንደዚህና ዱኒያ መሐመድ ጋር እንደዛ ናት። ልክ ሲተውበት ሲመጣ ከዛ ሀል ሲወጣ ሙሉ ለሙሉ ነው ውልውል ብሎ የመጣው። እና ቀድሞም እኮ ጀማል አህመድ ኢንተርቪው አድርጎት ነበር ኢትዮጵያ ቴሌቪዥን እያለ ቀድሞ ሙዚቃ ሀላል ነው ሀራም ነው ሲለው ሀራም ነው ፊት ለፊት ሀራም ነው። እና አንድ ቀን ኢንሻአላህ ነቢ ስ ስለም እናወድስበታል ይሄን ድምፄ ምናምን ምናምን እያለ ይነግርሃል ለዚህ ብሎ እና መሐመድ እየቆጨው የነበረበት ሀያት ነበር ያኛው ሀያት። ሲመጣ ደግሞ በጣም የተደሰበተበት ሀያት ነው። ሌሎችንም ይጋብዛል። በአርቲስትነት ያገኛቸው የነበሩትን ማናቸውን ጓደኞቹን አላህ ሂዳያ ይስጣችሁ ይላቸው ነበር። ሂዳያ አላህ ይስጣችሁ፣ በቃ እኔ ያለሁበትን ጸጋ ብታውቁ ኖሮ እናንተ እንደው ማሜ በጣም የሚያሳዝኑ ነገሮች አሉት። እንዲህ ለመግለጽ የሚከብድ ሰው እንዴት ዝም ብሎ ኖርማል ሰው ይሆናል? መሐመድ እኮ ቢያንስ በዛኛው ዓለም በነበረበት ስም እኮ ረጅም ጊዜ ሙዚቃን ይሰራ
ሰው ነው ቀና ያለው ሰው ነው እዚህም ሲመጣ ሙስሊሙ ወዲያውኑ አክሴፕት ያደረገው ነው በቃ መሐመድ አወል ሳላህ ማለትና ትልቅ ሰው ነው ማህበረሰቡ እንደ አይኮን የሚያዩ ሰው ነው ግን ላይፉ ኖርማል ነበር ታገኘዋለህ መኪና ተበላሽቶበት ታክሲ ሲጋፋ ታገኘዋለህ ቀለል ያለ ኑሮ ነው የሚኖረው ሐቂቃ ለመናገር እኔ መሐመድ አወል ሳላህን ጋራ በህይወቴ ለመጀመሪያ ጊዜ ከሀገርም ሶጣ ለመጀመሪያ ጊዜ ምናልባት አውሮፕላንም ላይ ሶጣም ሆነ ከሀገር ሶጣ ከመሐመድ አወል ሳላህ ጋር ነው የወጣሁት እንግዲህ ወዳጁንን ከተዋወቅን በኋላ በደረሳው ሰይድ የሚል አፍሪካ ቲቪ ላይ ተወዳጅ የነበረ ፕሮግራም ስለነበረኝ ያንን ለማቅረብ በሚል እንዲሁም መሐመድ አወል ሳላህ ደግሞ ነሽዳውን እንዲያቀርብ ወደ ዱባይ አብረን ነበር የተጓዝነው አብረን ከመጓዛችን በፊት ፕሮግራሙ አፍሪካ ቲቪ ላይ እየተዋወቀ ነው ግን እጄ ላይ ፓስፖርት አልነበረም ያኔ ደግሞ ፓስፖርት ለማግኘት እንዲህ እንደ ከባድ ነበር የሶስት ወር አራት ወር ቀጠሮ ነበር የሚሰጠው መሐመድ አወል ጋራ አብረን ነበር የምንሄደው በጣም በሚያስገርምና በሚያስደንቅ መልኩ እስኪ እንሞክር በብዙ መንገድ ተሞከረ በብዙ መንገድ ያን ፓስፖርት ለማግኘት ሙከራ ተደረገ ነገር ግን ሊሳካ አልቻለም በብዙ አይነት መንገድ ነገር ግን መሐመድ አወል እስኪ እንሞክር በሚል እሱ ጋር አብረን ሄደን እውነት ለመናገር ኢሚግሬሽን በመንሄድበት ጊዜ እዛ ኢሚግሬሽን ሰራተኞች ከታች ካሉት ጀምሮ እስከ ሐላፊው ድረስ ለመሐመድ አወል ሳላህ የነበራቸው አክብሮት ፍቅር እንዲህ በቃላት የሚገለጽ አይደለም ሐቂቃ ከዚያ በኋላ መሐመድ እንደውም አንደኛውን የማስተዋወሰው መሐመድ ሙዚቃ እኮ ካቆም በኋላ ራሱ ያንተን መዝሙር ከታተላለሁኝ በተለይ በዝነትህ የሚለውን በጣም ልቤን ይነካኛል እያለ ሲሉ አስተዋውሳለሁ ለማንኛውም እድሜ ለመሐመድ አወል አላህ የጀነት አልፊርዶስን አላህ ይወፍቀው በሱ አማካኝነት እኔ ጋር ወደ ዱባይ ልሄድ ነው በዛም ቸካፕ አድርጋለሁ አብሮኝ ነው የሚሄደው አላቸው እና ሐላፊው አይ መሐመድ ቶሎ ልንሰጥህ አንችልም አሉት መጀመሪያ እኔ ቶሎ ልንሰጥህ የምንችለው ሐሙስ ነው አሉት ሶስት ቀን አራት ቀን እኮ ነው እንዴ ኧረ ምን ችግር አለ ሶስት ቀን አራት ቀን በጣም ጥሩ ቀን ነው ተባለ በሱ አማካኝነት ያንን ፓስፖርት ከሀገር ሶጣ የሚያገኘው በሱ ነው መሐመድ አወል ሳላህ በጣም ብዙ ጠቅሞናል በጣም ስለ ተውበት አስተምሮናል ተውበት ምን መምሰል እንደሆነ አሳይቶ እንዳለበት ሆኖ ኖሮት አሳይቶናል የሰጠን በዚህ በነሽዳ መልኩ የሰጠን ዳዋ ወይም ደግሞ መልእክት በገንዘብ የማንገዛው ቢሆንም ነገር ግን እሱ ሰርቶ ለኛ እስኪደርስ ድረስ ያወጣውን ወጪ በሚሸፍን ደረጃ እንኳን አላስተናገድነው ሐቁን ስንበላ ኖረናል ተወሰኑ መልኩ የተወሰኑ ሰዎች ሐቁን ለመወጣት ጥረት ያደረጉት ቤት የተዛካ ነገር ተገስቷል ከዚያስ በኋላ እነዚህ ልጆች ምን ላይ ነው ያሉት የሚለውን ነገር ማየት አንዱ እንዳለ ሆኖ ግን በሐያት ከኛ ለተለየ ሰው የሚደረገው ዱዓ ነው እና ረመዳኑ ሳያልፍ ስሙን ጠቅሳችሁ በስጁድ ላይ መሆናችሁ ይሁን ጾም ስታፈጥሩ ከሰዓታት በኋላ ጾም ይፍጠር ለርሶ ስታፈጥሩ ቢሆን የኔ ቤተሰብ የምትሉትን ሰው ስም ጠቅሳችሁ ዱዓ እንደምታደርጉት ለቤተሰባችሁ ለቤተሰባችን ለመሐመድ አወል በዱዓችሁ አትርሱት እኔና እሱ ማታ ማታ እኔ እሱ ጋር ነው ማመሸው ከዛ ይሸኘኛል እኔ አንድ ቀይ ቪታራ ነበረችው እሱና በዛች ቪታራ ቤት ማታ አብረን አመሸን ከዛ የሱ ብርጭቆ ስለነበር ቤት እኔን ሸኝቶኝ ይመለሳል ቤት ልክ በተመለሰበት ቅጽበት ይወድቃል ማለት እና ባለቤቱ ቴጌት ይባላለች ደወለችልኝ እንደዚህ አይነት ነገር ሀፕን አድርጓል እኔ ደግሞ ዳዳማ ሊሄድ ያልኩበት ሰዓት ነው ያኔ ቤተሰብ እዛ ስለነበረ ወደዛም ሄደበት ሰዓት ነበርና ፋይናሊ ወድቋል እና ተመልሰ ትመጣለ ተመልሼ ሲሄድ ጥቁር አንበሳ ገብቷል በዊልቸር ነው ያለው
ከዛ እንደምንም ብለን አልጋ ፈለግን። ጥቁር አንበሳ ከገባን በኋላ ብዙ ተስፋ የሚያስቆርጥ ነገር አልነበረም። ውጤቱ ነው ተስፋ እንዲያስቆርጥ ያደረገውና አጠገባችን የነበረ አንድ ሰው ነበረ እንደዚሁ እንደሚሞት ገምቻለሁ አጠገባችን የነበረ ሰውና እኔ እሱ እንዳይ እንደዚህ ይከልየዋል ፍለፊቱ እጅ ባለቤቱ ከፍለፊት ያለች አንድ ደግሞ የባለቤቱ ወንድም ነበረ አው እሱ ነበረ እና በጣም በጣም አደገኛ የሚባል ጭንቀት ውስጥ ነበር የነበረ ነው ወዲያው ሪፈር ሲጻፍ የአዲስ የልብ ህክምና ማዕከል ይዘነው ሄድን እዛ በጣም በጣም የሚገርም የዛን ጊዜ ቢላር ሬዲዮ የሚባል ነበርና ቢላር ሬዲዮ ላይ የሳምንታዊ እንግዳይ ነበር መሐመድ አወልሳል እና አስቱ ማስተዋቂያ ሰርች ነበር የተከበራችሁ አድማጮቻችን በሚቀጥለው ሳምንት መሐመድ አወልሳላ እንግዳይ ነው እቤት እጄ ይሄን ኢንተርቪው አድርጓል እና በሚቀጥለው ሳምንት እንግዳ በሚሆንበት ሰዓት ነው እሱ ታሞ ሆስፒታል የገባው ስለዚህ ምን አደረኩኝ የተከበራችሁ አድማጮች ዛሬ ምን እንደምንሆን አናውቅ ነገ ምን እንደሚሆን አይታወቅም መሐመድ አወልሳላ የዛሬ እንግዳይ ነበር ግን አልተቻለም ዛሬ ሆስፒታል ይገኛል እቺኛዋን ብቻ ፕሮሞ ሰራው ገንዘብ የለንም እሱን ለማሳከም ስለዚህ ውጭ ያለው ሰው በገፍ ገንዘብ መላክ ጀመረ በዚህች ማስተዋቂያ ብቻ ማለት ነውና ኦርሞስ የዛን ሰዓት 62 ሺህ ብር ነው አምጡ ተብለን የነበረው 62 ሺህ ብር አልነበረንም እንደውም ባለቤቱ መኪናው መሸጥ አለበት እስከ ማለት ጭምር ደርሳ ነበር የለም ተባብለን አልহামዱሊላህ የዛን የነበረው ሰው ብዙ የሚያሳፍር አይደለም በዚያ አጋጣሚ ይሄንን ገንዘብ ከቋቱ አውጥቶ የሰጠን በሽር መሐመድ ዑመር የሚባል ቀና ሰው ነበርና እኛ በሰዓቱ ብሩን ሰብስበን ማምጣት እስክንችል ድረስ የሱ ለብ ቀዶ ጥገና የጸጉር ያህል የቀጠነ ነው ትቦውና እሱ ማስተካከል ስለነበረ ማለት ነውና በጣም አስጨናቂ ጊዜ ነበር በዚህ መሃል ነው ነሰይ ፋንታውን የመጡት እና ቢጂአይ ሊያሳከመው ፈቃደኛ ነው የሚል ነገር ነበርና ኢሚዲየትሊ መሐመድም ካቋሙ ንቅንቅ ኢቭን በዛ ነፍስ ግቢ ነፍስ ውጪ በነበረበት ሰዓት በጣም ተናደደ እንደው በጣም ማለት እንደዚህ የሚያወራበት ምናምን ታይም አይደለም ግን በጣም ተናዶ እንደነበር አስታውሳለሁ ባለቤቱም እንደዛው በጣም ተናዳ እንደነበር አስታውሳለሁ ስመጣ እንደዚህ አይነት ነገር ተብሏል ተባለ በቃ ከዛን ቢጂአይ ሳከመ ማለት ነው ማለት ቢጂአይ ሳከመ ማለት ኦሬዲ እነሱ ለሚፈልጉት ፐርፐዝ ይጣቀሙባል ማለት ነው ሶ እንደዛ አይነት ውጥረት ውስጥ ነበር በዛው ውጥረት ውስጥ እንኳን ምንም አይነት ነገር አላወላወለ ስለፋስደክሩ ሂወቱም አለበ ዘክራለው ስምከነሽች ያንተ ሪዷ ዘክራለው ስምከነሽች ያንተ ሪዷ እጅችን ዘርግቼ ሆኜ ባንካዳ ወዳንተ መምጻይ መንገዴ እንዲዘ አህመድ አወል ጋራ በተለይ ዱባይ አብረን ከሄድን በኋላ ያሳለፍናት ጥቂት ቀናትን ብትሆን ወደ አገር መመለስ ስለነበረበት ለኔ ግን የህይወት ስንቅም ትጥቅም የሚሆን ምናልባት እነዛ ምክሮቹን ዛሬም ጭምር ሳስታውሳቸው አንድ ሰው እንደመርህ ሊይዛቸው ሊከተላቸው የሚገባ
ከሰዎች ጋራ ምን አይነት ኮሙኒኬሽን ይኖር እንደሚገባ በምን አይነት መልኩ ውስጥ ይሐዘን እንዳይሰማው ከስድስት ጋር ተያይዞ ሊንክ ከመስራት ጋር ተያይዞ የመከረኝን ምክር ሐቂቃ ፈጽሞ በህይወት የምረሳው አይደለም። ያኔ በተለይ ደግሞ በጣም ልቤን የሚሰብሩ አጋጣሚዎችም ተፈጥረውብኝ ነበር። ያው እኔ በነበረው ወቅታዊ ሁኔታ ወደ ሀገር ቤት መመለስ አልችል ስለነበረ ቪዛም አልነበረኝ ስለነበር ያንን ለማስተካከል ጥረት ባደረግኩና የተለያዩ ሙከራዎችን ባደረግኩ ጊዜ ልብን የሚሰብሩ አጋጣሚዎች ተፈጠረበት። ያ ነገር ምን ያህል ልቤን እንደሰበረው በሰዓቱ አስታውሳለሁ። በሰዓቱ መሐመድ አወል ከተከራኘን በኋላ መልሶ የመከረኝ ምክር በስደት ህይወት እዛ ላለፉት ግዚያቶች በጣም ትልቅ ስንቅ ሆኖኛል ማለት እችላለሁ። በጣም ሐቂቃ መሐመድ አወልን ሳስብ ከሁሉ የሚያስገርመኝ ነገር በፍጹም አንድን ሰው ወዳጅ አድርጎ ከያዘ በማንኛውም ሁኔታ ያ ወዳጅነቱን የማይቀንስ መሆኑ ወላሂ ያስገርመኛል። ምክንያቱም ያ ጊዜ ያው መግለጽ ስላለብኝ ነው፣ ከባድ ጊዜ ነበር። ያውኛ በደምጻችን ሰማ ትግል እንቅስቃሴ የምናደርግበት ነው ሚዲያ ላይ። በሰዓቱ እኔ በግሌ የማቃቸው ወዳጆቼ ጭምር አገር ቤት ያሉ ዘለይ ለውጡ ከሚባለው ከመምጣቱ በፊት ትግሉ የተፋፋመበት ጊዜ ማንም ሰው ከኔ ጋራ ለመነጋገር ሪስክ የሚወስድ የለም። እኔ በማንም ላይ አልፈርድም በሰዓቱ ምክንያቱም የነበረው ሁኔታ ነው። ለኛ ኢንተርቪው መስጠታቸው ምክንያት አሸባሪው ሚዲያ ጋራ ኢንተርቪው አድርጋቸዋል ከአብዱ ጋራ ተብሎ ክስ የተመሰረተባቸው ልጆች ሁሉ አሉ። ከዛ አንፃር እኔ አገር ቤት ያሉ ጓደኞቼ ወዳጆቼ ምላቸው ሰዎች ማንም ሰው እኔ እንደፍሮ በኢቦክስም ይሁን በተለያየ መንገድ የሚያናግሩ በጣም ጥቂት ሰዎች ናቸው። የሉም ማለት ይቻላል ሐቂቃ ለመናገር። ነገር ግን መሐመድ አወል ሳላህ በዛን ሰዓት እንኳን ለኔ የነበረውን ወዳጅነት በፊት ከነበረኝ ምንም አይነት ያልቀነሰብኝ ያልተቀየረብኝ ሰው ቢኖር እሱ ነው። እንትን መጨረሻ ላይ እንዳመመው ጥቁር አንበሳ ነው ኦፕራሲዮን የተደረገው። ጥቁር አንበሳ ኦፕራሲዮን ተደርጓል። ጥቁር አንበሳ ኦፕራሲዮን ከመደረጉ በፊት ግን አዲስ ካርዲያክ የልብ ማዕከል ዶክተር መሐመድ በድሩ እኔንም የሚያክመኝ ሰው እሱንም አይቶታል ሄዶ እና አይቶት እሱን የሰራው ኦፕራሲዮን የሰሩት እነሱ ናቸው። እና እዛ እንትን ላይ አዲስ ካርዲያክ ላይ ቢያንስ እንትን ይፈልግ ነበር 225 ብር ይፈልግ ነበር ወዲያው ቢሰራ ወዲያው ለመሰራት። ኦፕራሲዮን ተደርጎ ክሎት ያደረጉ ፓርቶች አሉ። እነዛን ክሎት ያደረጉ ፓርቶችን አላቆ ሴንት ነገር አስገብቶ ከእንደገና ደግሞ የደማማው በስርዓት እንዲሰራ ለማድረግ ኦፕራሲዮን ለመሰራት 225 ብር ማስያዝ ነበረበት ለሆስፒታሉ። ይህንን ስጠይቅ በቃ ምንም ማድረግ አልቻለም። ከየት ያመጣል መሐመድ? የሚያስችለት ሰው የለም። እኛ አካባቢ የተለመደው ምንድነው? ሲሞት ነው ሲሞት ሰው ሲጎል ነው የምናለቅሰው። ሰው ሲጎል ነው እንትን የምንለው። በጣም የሚያም ነገር ስላለው ነው። እና መሐመድ 225 ብር የሚያስችለት አጣ። በቃ አይ የለኝም አለው ዶክተር እና ሲለው ምንም ማድረግ አልቻለም። በቃ ኢትዮጵያ የልብ ህሙማን ማዕከል የሚባል እዚህ ጥቁር አንበሳ ላይ የተቋቋመ አንድ ከዛ እዛ ለመግባት ኦልሞስት ወደ 10 ምናምን ቀን አካባቢ ዘግይተዋል መሰራት ካለበት ማለት ነው። ይህን 225 ብር የሚያስይዝለት አቶ የሚከፍልለት ሰው አቶ 10 ምናምን ቀን ወረፋ የመጠበቅ ብዙ ሰዎች ነበሩ ከሱ በፊት ሊሰሩ የሚገባ ምክንያቱም ልብ ማዕከል ላይ በነፃ ስለምትሰራ በነፃ ለመሰራት በቃ ወረፋውን መጠበቅ ነበረብ። ወረፋ ጠብቆ አርብ ተሰርቶ በሚቀጥለው ሳምንት እንግዲህ አረፈ መሐመድ። እና ያ ባይሆን ኖሮ ይላሉ ሐኪሞቹ ባይሆን ኖሮ በሽታውም የበለጠ ጉልበት አግኝቶ ኦፕራሲዮን ተሰርቶ ቢያንስ 5 ዓመት እንኳን ሰርቫይቭ ያደርጋል በደንብ አድርጎ ምንም ነገር ጤናው ሳይጓደል 5 ዓመት ይቆያል የሚል እንትን ነበረን ይላሉ ሐኪሞቹ። እና ነገር ግን ያ ሳይሆን ቀረው 225 ብር አካባቢ የሚያስችለት አጣ። በስርዓት እንደ ማንኛውም ታካሚ ጥቁር አንበሳ ወረፋ ይዞ ሰልፍ ይዞ በዚህ ቀና የተባለ ከአስራ ምናምን ቀን በኋላ ዶክተሮቹ ተስማምተው ኦፕራሲዮን አደረጉት። ኦፕራሲዮን ባደረጉት በሳምንት ጊዜ ውስጥ ነው እንግዲህ እንትን የሆነው የሞተው መሐመድ። እና
እዝነት ምንም ሌላ ነገር የለውም እዛ ጋር ያየሁትን ነው ጻፍኩት እሱ ደግሞ ቆጣ በኋላ ቪዲዮ ክሊፕም ሰርተንለታል ክሊፑስ ካውንት አይቶ ያቀ በነገራችን ላይ የመሐመድ ወደ 7 የሚሆኑ እኔ ሰራዋቸው ስራዎች ክሊፖቻቸው ተሰርቷል እስካሁን ድረስ አልታዩ ክሊፖቻቸው አልቀው ግን ተቀምጠዋል ኢንሻአላህ እየተነጋገርን ነው አላህ በፈቀደ ጊዜ ለናንተም ለሚዲያ ገባት እንዲሆን እንሰጣቸዋለን እዝነትን የሰራ ነው ኢቭን ክሊፑ የተሰራው ታሟል ሆስፒታል ላይ ያለ ሰውነቱ ላይ ያሉት ቨዝሎች ሳይነቀሉ ጭምር ነው የሰራ ነውና እዝነት እኔ ራሱ በጣም ስሜት ይሰጠኛል ማህመድ ተብየም እኔም እሱ ማህመድ ነን ግን የነበርንበት ሲቹዌሽን ነበር ማህመድ ተብየ ተጻፈው እኔ ለራሴ ጻፍኩት እሱ ወደ ራሱ አረገ ዘን ማህመድ የሚል ስም ይዘ ማህመድ ተብሎ መሆን ያለበት ቦታ እዛ አይደለም እንደማለት ነው በቃ አንዳንድ ጊዜ ማየት የማትፈልገው ነገር ማሰብ የማትፈልገው ነገር ማመን የማትፈልገው ነገር ደግሞ ያጋጥማል ከአላህ ረህመ መሐመድ አወል ሳላህ ካረፈ በኋላ ኦልሞስት 3 ጊዜ አካባቢ ወደዛ ቀብሬ ጃለውና እሱ አካባቢ ስደርስ ተመለስኩበትን ጊዜ አስታውሳለሁ ማለት አንዴ አላስታውስኩትም የመሐመድ አባተ ወላጅ ያረፉ ጊዜ ይመስለኛል ቀብራቸው ኦልሞስት 5 6 ሜትር ርቀት ነው ድንገት ነው የቆምኩት ቀብሩ እየተከናወነ ጎንበስ ስል መሐመድ አወል ሳላህ ቀብር ላይ ነው ያለሁት አልቻልኩም ነበርና ልጆቹን እንኳን ማየት የማልፈልግበት ሁኔታ አለ ጥላች አይደለም ግን የሚያስታውስህ ብዙ ነገር አለ ማለት በቃ መርሳት የሚሻል ነው ብለህ የምታስበው እለት እለት ግን ሳላስበው ያለቀ እኔ ሳሽከረክር አልባት ብዙ ሰዎች ታዝበው ሊሆን ይችላል የመኪና ቁልፍ ሳስነሳ አብሮ የሚነሳ የመሐመድ አወል ሳላህ ነሽዳ ነው ያንን ከመኪናዬ ውስጥ ማውጣት አልቻልኩም በቀን ቢያንስ አንድ ጊዜ ሁለት ጊዜ ሶስት ጊዜ ሰማዋለሁ አብሮኛልም ይመስላል እና ግን ያው ልናረግ የምንችለው ነገር ከነሱ ጎን መሆን ይመስለኛል መሐመድን በጣም ከሁሉ የተለየ የሚያደርገውና ሰዎች አልተረዱለትም ብዬ ማስበው ከሁሉ በላይ ወላሂ ኡማው አንድነት በጣም ያስጨንቀው ነበር በጣም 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 ከምንም በላይ የኡማው አንድ አለመሆን በተለያዩ ጉዳዮች ላይ መጨቃጨቅ ሱፊ ሰለፊ ያለ ሲከፋፈል ሲል ውስጡ በጣም ይቆስል ነበር ከማንም ሰው በላይ እኔ በዚህ ጉዳይ ላይ ብዙ ጊዜ አውርተናል በተለይ ይሄ ሙስሊም ከሚለው ውጭ ቪቃስም እየተጠራሩ መለያየት በጣም ውስጡን ያሳመመው ያደማው ነበር ሁለት خلاف ያለባቸው ነገሮችን መሸሽ ነው ማንኛውም ስራ ሲሰራ በነገራችን ላይ ነሽዳም ሆነ ማንኛውም ነገር والله እኔ ማቀውን አላህ ፍትም መስከረው ነው ግጥም መርጦ አይቶ ለማህበረሰባችን ይጠቅማል ሌሎቹ አይጠቅምም ማይጠቅመንም ሰው ይያልቆ አይደለም ግን እሱ በጣም ያስባል በጣም ይጨነቃል ያ ነገር በጣም በጣም የሚያስገርመኝ ነገር ነው ሌላው መሐመድ አወል ኑሮውንም በተመለከተ ይሁን የግለ ሐጃውን ጉዳዩን በተመለከተ ለሰዎች መንገር እሱ ጋር በመትቆይበት ጊዜ በጣም በደስታ መጣሳለፈው ጊዜ ነው አንድ ብሶት አንድት ብሶት አይነገርም አንተ ስራዬ ብለህ በጣም ካልጠየቀው ካላስጨነቀው ወስተቀር እሱ ጋር ስትሆን እኔ والله እሱ ጋር የሱ ጨዋታዎች ፍጹም የሚረሱ አይደሉም ሳቅ ፈገግታ ጨዋታዎቹ ፍጹም አይጠገቡም ኢቨን እሱ ጋር እንኳን ሆኖ እኔ ቤተሰቦችም ጋር እንደዚሁ እሱም ቤት እኛም ቤት እንደዚሁም ሳግብዣ በተገናኘበት ሁለት ሶስት ጊዜ በመጣበት ጊዜ እንኳን እኛ ቤተሰቦች ምን ያህል ወደውት እንደነበር አስታውሳለሁ ማለት ይወደዳል ማንኛውም ሰው ግን ደግሞ አንዳንድ ሰው
ያው ከርቀት ልታቀው ይችላል በተዋቂነት ነገር ግን ስትቀርበው ያው ምናልባት ሰው የተለያየ ባህሪ ይኖረዋልና አንዳንዱ ተጫዋች ላይ ሆን ይችላል አንዳንዱ በመታስበው ልክ ላይ ሆን ይችላል ብዙ አይነት ነገሮች ያጋጥማል ነገር ግን መሐመድን ያወቁት ሰዎች በጣም የሚሰፈሰፉለት ሰው ነው እኔ በኔ አማካኝነት የተዋወቁ ሁለት ሶስት ሰዎች ምን ያህል በጣም ይወዱት የሚሰፈሰፉለት እንደነበር አውቃለሁ ማሚ የተለየ ባህሪው በጣም መስጠት ይወዳል ሐቂቃ አንድ ሰው ስለአለፈ በደንብ ስለሱ ለማውራት ሳይሆን እያለም በህይወት የምናየው የምንገልጸው ነገር ነው መኪናው ውስጥ እንግዲህ አላህ በድብቅ የሚሰጠውን አላህ ይቅጠርለት ግን እኛኛ ባየሁት መኪናው ውስጥ ብዙ ዝርዝሮች ብሮችን ይዞ ይዞራል እና ሰጥቶ የሆነ አጋጣሚ ብስራት ዜና ካየ ሰራን ሰሞን ብሩን ሰጥቶ ዝርዝሩ አለቀ የሱን ሰጠ ጨረሰ እስኪያምጡ ይያለ እኛንም እንድንሳተፍ አድርጎ ጨርሶ እዛ የሆነ አደባባይ ላይ ነው ላይት ያዘ ትራፊክ ላይትና በቃ የሚሰጠ የለም በቃ ምን ይበለውና አንድ ትንሽ እድሜያቸው ገፋ ያሉ ሙስሊም ሰው ናቸው የተጎዱ ናቸው በቃ ሲፈልግ መኪናው ውስጥ ሁለት አልበሞቹን ሲዲ ያገኘና በቃ ሰጣቸው ያን ይሄ የኔ አልበም ነው ይህን ሽጡ እኔ የምሸጠው በዚህ ብር ነው እናንተ ደስ እንዳላችሁ ሽጡና ተጠቀሙ ብሎ እስከዚህ ድረስ ያለውን ልብስ ካሊም ምናምን እሱን ተውት እሱ ቀላሉ ነገር ነውና የመስጠት ሰው ነው ሰው ገንዘብ ስላለው ሳይሆን መስጠትን የሚለምደው በቃ በተራ ህይወቱ ላይ ያለ ነውና መሐመድ በጣም ሪስፖንሲብል ፐርሰን ነው አንድ ነገር ካሰበ ሳይጨርስ እንቅልፍ አይወስደው በጣም ሪስፖንሲብል የሆነ ፐርሰን ነው responsible ከመሆኑ በተጨማሪ የመጀመሪያው ነገር ለየትኛውም ሰው እኩል ክብር አለው ለወንድም ለሴትም ክብር አለው በሁለተኛ ደረጃ ደግሞ ኃላፊነት ምጥልበት አይነት ሰው ነው አማና ማይበላ ሰው ነው ቃሉንም ለቃሉ ታማኝ አለ ነው መሐመድ አባይ አይደለም እና በጣም አሁን ለምሳሌ ልክ እንዳልከው እንደዚህ አይነት ኮሚትመንት ገብቷል አይደል አሞት እንኳን ቢሆን ማለት አሞት እንኳን ቢሆን ተገፍቶ ሊመጣል ይችላል ማሚ ሰጥ የሆነ ቅመም ሆኖ ጥሩ ሽታ ሰጥቶን ሄደ ሰው ነውና በተቻለ አቅም የሱ ሌጋሲ ማስቀጠል አለብን በያስባለሁ አንድ የሱ ሌጋሲ የግድ በሙያውን ብቻ ሳይሆን በማለት በዳዋው ዘርፍም ብቻ ሳይሆን ፐርሰናል ህይወቱ ብዙ ነገሮችን ያስተምረን ነበር ለቤተሰብ ልዩ ፍቅር ነበረው ለልጆቹ ለባለቤቱ ልዩ ክብር ነበረው ሰውን ሲያበላልጥ አይቻለ አቅም አሁንኛ ያጣናቸው ያሉ ህመሞች ናቸው ሰውን እኩል አርጎን የሚያዩ ከፍ ካሉት ጋር እነሱ ጋር ስለሆንኩኝ ነው ብሎ ሌላውን ንቆ የሚሄድበት መንገድ የለምና በተቻለ አቅም አስማምቶ ነገሮችን የሚጓዝ ነበርና እንደዛ አይነት ባህሪዎች አሁን እየጠፉ ያሉ እዛ ጫፍና ጫፍ ላይ የመቆም ነገር ይታያልና እሱ ነገር ቢቀር ደስ ይለኛል ከዛው ጨድሚዎቹ መጨረሻ አካባቢ ላይ ማሜ ደስ ይያሏል ነበርም ሐቂቃ በብዙ ነገሮች በተለይ ይሄ አንድነቱ ጋር እስላማዊ ወንድማማችነቱ ጋር ይተያዘ በጣም ትልቅ ህመም ነበር በጣም እየተሰማው ብዙ ጊዜም ያወራይ ነበርና ይሄ አንድነቱ መምጣቱ የሱም አንድ ፍላጎት ነውና እሱ እንዲመጣ የኔም ዱዓዬ ነው የሱም ፍላጎት ብቻ ስለሆነ ሳይሆን እንዳገርም እንደውማም የሚያስፈልገን አንድነቱ ስለሆነ ማለት ነው መሬት መቸበልታ መሬት መቸበልታ ምስጋና ይድረሰው አላህ ለዋለልኝ ናፍቆት ሰንገላታ ብልሃት ላረገልኝ ሰው ለወንጀሉ ሱስ ቢያማና ቢተችም ጨዋነትን ፈለኩ ለኔ አልሰለችም ያንቱን ውዳ ካለም መሬቷ መችበልታ ይደርሳል ከልቤ ሰልዋትም ሰላምታ ሰው ማበላና ታሪክ እውነታውን ሊያስረሳው ይቃጣል ስምና ዝናውን
የዝች ዓለም መልኳ ዛሬ ላይ ያጌጠው በአንቱ አይደለም እንዴ የተፈረቀጠው? በአንቱ አይደለም እንዴ የተፈረቀጠው? መሬት መቼ በልታ መሬት መቼ በልታ መሬት መቼ በልታ መሬት መቼ በልታ። አመሰግናለሁ ቴጌ፣ አላህ ያበርታሽ። የመጀመሪያ ቀን ረመዳን ሙባረክ ለማለት ስደውልልሽ መሐመድ ይከብዳል እኮ ረመዳንን ለመጀመሪያ ጊዜ ነው በዚህ ሁኔታ ማሳልፈው እና ይከብዳል ያልሽኝን አስታውሳለሁ። አዎ እንደሚከብድ አውቃለሁ፣ በጣም ይከብዳል። ግን ደግሞ ይሄ ከሚነላህ የመጣ ውሳኔ ነው። በእኛ ምንቀይረው ምንም ነገር የለም እና ለሱ ሰደቃ፣ ዝክር፣ ዱዓ ማድረግ ነው። ደግሞ ትችይበታለሽ አንቺ ይሄንን ማድረግ። አላህ እንዲያበረታሽ ዱዓ አደርጋለሁ። ብዙ ነገሮች አተሻል በሱ ምክንያት። አይኖ ሁሌም ከጎንሽ አለን። ኢንሻአላህ ይሄ ጊዜ የጾም የዱዓ ወቅት ነው። ሁላችንም በዱዓ እንረሳሳ። ቤተሰቡን አብሽር ማለት ያስፈልጋል። መሐመድን ላይ መለስ ሄዷል። ኦልሬዲ ይሄ የአላህ ፍቃድ ነው። ግን ቤተሰቡ አለ፣ ልጆቹ አሉ፣ ዱካዎቹ አሉና እነሱን ማበሽር ያስፈልጋል። ወላሂ ለመሐመድ ያለኝ ግን ክብርና ፍቅር ለመግለጽ ቃላት የለኝም። እኔ አልሐምዱሊላህ ምለው በአንድ በኩል ቢያንስ በህይወት እያለ ለእሱም ለራሱም ጭምር ፌስቡክ ላይ ይብዛም ይነስም ከአንድም ሁለት ሶስት ጊዜ ለእሱ ያለኝን አክብሮትና ፍቅር በህይወት እያለም ጭምር ጽፌ ስለነበር እሱ በጣም ደስ ይለኛል። ቢያንስ እኔ አልሐምዱሊላህ በተወሰነ መልኩ ይሄ ያጽናናኛል። ቢያንስ በህይወት እያለ እንኳን መሐመድን አስመልክቶ ስሜቴን ከአንድም ሁለት ሶስት ጊዜ ጽፌ ያለሁኝ ለእሱ ያለኝን ፍቅር እንደዚህ ነው ብዬ ለመናገር እቸገራለሁ። ሀቂቃ አላህ ስብሓነሁ ወተዓላ ጀነት አልፊርደውስን እንዲወፍቀው ነው ዱዓ ማደርግለት። በጣም ወላሂ እኔ እሱ የሞተ ቀን የሆነ ነገር እንደጎደለብኝ ነው የተሰማኝ ሀቂቃ። ምክንያቱም አንዳንድ ጊዜ ማንኛውም ሰው እንደ ሰው የኔ የሚለው ወንድም ይፈልጋል። እኔ በጣም ብዙ ሰዎችን አይቻለሁ። እኔ ከሌ ከሌ አይደለም ብዙ ነገሮችን ያሳለፍን በትግልም አጋጣሚ በሙስሊሙ ትግል ነገር ግን እኔ እንደ መሐመድ እኔን የሚረዳኝ ሰው አልነበረም ማለት እችላለሁ። ማንም የለም ማለት እችላለሁ። ሀቂቃ ለመናገር እኔ ሌላውን ለመውቀስ አይደለም፣ ግን ሁሉም ብዙ ሀጃዎች ይኖርበታል፣ ሩጫ ይኖርበታል። ነገር ግን ቢያንስ እንደ ሰው ስሜቴ ሲነካ ግን አውቁ አይዞህ ለኝ የነበረ ወንድሜን ማጣት ለእኔ ከምንም በላይ ከባድ ነበር። አላህ ስብሓነሁ ወተዓላ ጀነት አልፊርደውስን እንዲወፍቀው ዱዓ ነው። አላሁ እዝነት ሊምረኝ ነው መሰል ህመሙን ያጠናብኝ ችግሩን ያበዛብኝ እዝነትን ሊያሳየኝ ሊምረኝ ነው መሰል ህመሙን ያጠናብኝ ችግሩን ያበዛብኝ እዝነትን ሊያሳይ ሲምረኝ ሲምረኝ። አሁንም የመሐመድ አወል ሳላህ ስም ከፍ እንዲል መድረኩ ላይ ቃል በገባ ነው መሰረት አንድ የጀመርነው ፕሮሰስ ኦልሞስት ከትላንትና ጀምሮ ተጠናቋል ማለት ይቻላል። ከአዲስ አበባ 60 ኪሎ ሜትር ርቀት ላይ ሌመን የምትባል ከተማ ውስጥ እስካሁን ድረስ መስጊድ የለም። ርቀቱ ከአዲስ አበባ 60 ኪሎ ሜትር ነው።
በእንዲህ ያለ ቦታ ላይ በመሐመድ አወል ሳላህ ስም ይመኝ ስለነበር ምናልባት ብዙዎች የሚያስታውሱት ባለብ ሾው ላይ ውስጥ ያላላህ የተወለት ምንድን ነው የምትፈልገው ሲለው መስጊድ መስራት ብሎ ለመናገር ትንሽ ማላመናታም ኢሚዲየትሊ ነው ገና ጥያቄው ከመአለቁ በቃ እንፈልገው መስጊድ መስራት ነው ብሎ ነበር እንዳለውም በኸይር ፈላጊ ታቃላችሁ ኸይር ፈላጊ እሱ ኢንትሮ የተሰራው በሱ ዙሪያ በጣም ብዙ መስጊዶች እንዲገነቡ ድጋፍ አድርጓል ግን በሱ መስጊድ ሊኖር ይገባል ብለን እናስባለን 3975 ካሬ ሰሞኑን ክፍያን ፈጽማለን ሰሞኑን መሰረት እንጥላለን ሰሞኑን ከመሰረቱ ከፍ የሚያደርግ ትንሽ ነገር እንሞክራለን ወርተምልካችን ፕሮግራማችን እንዴት ነበር እስቲ አስተያየታችሁን ከታች የምትመለከቱ ስልክ አጋሩን እኛም የበለጠ እንጠነክራለን ሰውቶቻችንን እናረማለን ይሄ የኛ ፍላጎት ነው በተጨማሪ ደግሞ እንድትረዱ የምንፈልገው ይሄን ፕሮግራም ስንቀርጽ ያው ትንሽ አድካሚ ነገር አለው እንግዲህ ለፕሮግራማችንም ኬር እንድትሰጡት በዚህ አጋጣሚ መግለጽ ፈልጋለሁ ሌላው ተጨማሪ ነገር ደግሞ ያሰምናቸው ግለሰቦች በጣም ብዙ ነበሩ ግን ያው አንዳንዶቹ በፍቃደኛ ያለ መሆን ጋር ተያያዥነት ፍቃደኛ ካለ መሆን ጋር ያው የነሱም ፕሮግራም መስራት አልቻልንም እነዚህ ሰዎች ፍቃይነት ፍቃድ የሰጡልና የተባበሩ ስለሆኑ በዚህ አጋጣሚ እናመሰግናለን እንግዲህ ዛሬ ፕሮግራማችን ይሄን ይመስል ነበር በሚቀጥለው ሌላ ፕሮግራም እስክንገናኝ መልካም የኢባዳ ጊዜ እመኝላችኋለሁ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ